እዚህ ጋር ትልቅ ነገር እያየ ነው። እንደምትመለከቱት ኬሚሴ እንግዲህ በመተሳሰብ ባንድነት ድል የምታረግ በዚህም የምታመን ከተማ ናት እያልን እያሰብን ነው። ኬሚሴ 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 ሰላም ናት። مؤامرة تدور على الشباب ليعرض عن معانقة الحراب مؤامرة تدور على الشباب ليعرض عن معانقة الحراب مؤامرة تدور بكل بيت لتجعله ركاما من تراب مؤامرة تدور بكل بيت لتجعله ركاما من تراب مؤامرة تدور على الشباب ليعرض عن معانقة الحراب مؤامرة تدور على الشباب ليعرض عن معانقة الحراب مؤامرة تدور الناس عياتشو يهونال በአማራ በደመቀ ሁኔታ እየተከናወነ ይገኛል። ያው በርካታ ግዚያት ከጧት ጀምሮ ዱአ ሲደረግበት የነበረው ዝናብም እስካሁን ድረስ በሰላም ስራችንን ሳስተጓጉል ያለበት ሁኔታ ነው ያለው። አሁንም ፕሮግራማችን የሚከተል ይሆናል። እስከ ፍጻሜው አብራችሁን ቆዩ። ከአላህ ጋር አንድ ለጾመኛ ሁለት ደስታ አለ። አንደኛ ሲያፈጥር ነው፣ ሁለተኛ ደግሞ ከጌታው ጋር ሲገናኘው መልቀያማ በጾሙ ይደሰታል አለ ነብዩ አለይሂ ሰላቱ ወሰላም። ለምን ጾመና ረቢን ሱብሃነሁ ወተዓላ ሁላ አዳ ልዩ የሆነ ነገር አላህ ዛብ ያዘጋጀለታል። ካለ ጾመኛ ማንም የማይገባበት የሆነ በር አላህ ለባሮቹ ለጾመኛዎች ታኔ ኩኖ ቶኮታኔ ቶኮታኔ ኑቲ ቶኮታኔ ረቢረቲ ሀርከቀበኒ ቶኩማ ዲን እስላማ ፊለኒ ቀበኒ ሀደ ረቢ ከንችኒ ቀበኒ ሀደ ረቢ ከንችኒ ከንበሃ ከንዲሃን አስበረቲ ዳዋሻ መሳኒ ዋንግ ሂጅሩ ጀዛኩላ ኸይር ያ ጀማ። ይሄ የአንድነት ምልክት ነው። ምን ያህል ደስ እንደሚል ታያላችሁ አይደል? ደስ እንጀሩ ወንቲንገ ምንም ገመች ይዙ ደስ አይልም። አንድ ላይ ሆኖ እንደዚህ ሲፈጠር ባረከላሁ ፊኩም። ለእንደዚህ ይሄን ፕሮግራም ላዘጋጅላችሁ ወንድሞቻችሁ ምን ትሏቸዋላችሁ? ኢንሻአላህ ጀዛከላሁ ኸይር። ቶኮታኒ ኩኖ ቶኮታኒ ቶኮታኒ ኑቲ ቶኮታኒ ከራረቢ ረቲ ሀርከወል ከበኒ ቶኩማ ዲን እስላማ ፊለኒ ቀበኒ ሀደ ረቢ ከንችኒ ቀበኒ ሀደ ረቢ ከንችኒ ወብትነ ሱፍ መለኑ ዳዋኒ ካሉ ዴራ ገባባ ንፍቀሮር ፈተኒ ካዩ ዴራ ገባባ ንፍቀሮር ፈተኒ። ኢደን ኢንሻአላህ አዛን ድርሷል። خلاص በስነ ስርዓት እናዳምጥ አዛን። ጾማችን እና ፈጥራብን ማለት አዛን ከሰማ ያላ الله اكبر الله اكبر
يعرض عن معانقة الحراب مؤامرة تدور على الشباب ليعرض عن معانقة الحراب مؤامرة تدور بكل بيت لتجعله ركاما من تراب مؤامرة تدور بكل بيت لتجعله ركاما من تراب مؤامرة እዚህ ጋር ትልቅ ነገር ያየ ነው እንደምትመለከቱት ኬሚስ እንግዲህ በመተሳሰብ ባንድነት ድል ምታረክ በዚህም ምታመን ከተማናት ይያልን ያሰምን ነው ኬሚስ ሰላም ናት ፕሮግራሙ ተጀምሯል የዚህ የሱፍራማንተ ፕሮግራም እንደምትተናገርነው ከአንድ ኪሎ ሜትር በላይ የሆነ በኢትዮጵያ ታሪክ የመጀመሪያውና ተልቁ የኢፍጣር ፕሮግራም ነው በአለም ሪከርድ እንይዛለን ብለን አስበናል እንግዲህ ይህ የምትመለከቱት አንዱ ምንጣፍ የ100 ሜትር ነው የዛ አይነት 20 ምንጣፎች ተዘጋጅቷል በሁለት ረድፍ እንደሚሆን ነው የተገለጸው እንግዲህ በርካታ ሰዎችም ለመታደም ዝግጅቱን ከወዲሁ አንድ ሁለት ያሉ ወደ ከተማይቱ እየገቡ ይገኛሉ የተለያዩ እንግዶች በዚህ በኬሚስ ከተማ እየገቡ ይገኛሉ ወደ በኩል ደግሞ ፍለፍታችን የጽዳት ፕሮግራሙ ወደፊት እየሄደ እንዲሁም የማንጠፍ ፕሮግራሙ የተለያዩ ምግቦችን ደግሞ በተነጠፈው ሶፍራ ላይ የማስቀመጥ ፕሮግራሙም የሚከተል ይሆናል ማለት ነው ክብራን ተመልካቾች አሁንም ያሉ ፕሮግራሞችን እየተከታተልን ወደ እናንተ የማድረስን ስራ የምንሰራ ይሆናል ማለት ነው አሁንም አብራችሁኝ እንድትቆዩ በትህትና ጠይቃለሁ በጣም የሚያስደስት ነው አሁን ሁለተኛውን ሱፍራ የምንጨርስበት ቦታ ላይ ነን ያለነው ይሄ ማለት 600 ሜትር ሱፍራዎችን አንጥፋታ ቀጣይ 300 ሜትር ሱፍራዎች ማለትም 900 ሜትር እየደረስን እንገኛለን በዚህ ሁኔታ ምናልባት እንግዲህ ከታሰበውና ከተቀደው በላይ ያው ሊሆን ይችላል የሚል ግምት ነን ያለን ወጣቱ በጀማአ ነሺዳውንም ይያለ እየመጣ ነው የሚገኘው ሰላቲ ወሰላም አላ ረሱል ሰላቲ ወሰላም አላ ነብይ ሐቢቢ ያ ረሱላህ በነብይ ሙሐባ የተገረፋችሁ በረሱል ሙሐባ የተገረፋችሁ ረሱል አረበስ ተመት ኩስሉ ዳንላችሁ ያ ሐቢቢ ያ ረሱላህ ወታ ሰላቲ ወሰላም አላ ረሱል ሰላቲ ወሰላም አላ ነብይ حبيبي يا رسول الله طالع البدر علينا من زينات ولا نادى لله دا همامي شك من كنسا ومن قدين يا كنو درسا يا زنات يا فكر ارما يا كونو موغاس نتقرما يا سماء يا مدر فقكتا يا تهاي تشارك او دستا يا بهر وكيانو زي مالانتونيو لكيونو قرما طالع البدر علينا من سريات الولا
وشبشكو علينا لا نهار إلا إذا ተማርካችን አሁን እንደምትመለከቱት ግዲ አህመድ እንዳየው የተመር ማስቀመጥና የተለያዩ ምግቦችን ሶፍራ ላይ ማስቀመጥ ስራ እየተካሄደ ይገኛል። በጣም በማስደስት ሁኔታ ነው ሁሉ ነገር በሰላም እየሄደ ያለው ማለት ነው። አልহামዱሊላህ ረብል ዓለሚን ግዲ ተማርካችን በጣም ደስ ለምን ሁኔታ እንዳሰብነው ያው እንዳሰብነው ማለት ይቻላል። እንዲህ ዝናቡ መጥቶም ዝናቡ ቢመጣም ያው አንድ ሁነን አብረታችን አሳይተን አፈረናል። ያው ወደ ሶላት አደርሶላ ወደ ሶላት መንገባ ይሆናል። ከዚህ በኋላ ፕሮግራሞችን ደግሞ ማታ ላይ ተቀጥሉ ኢንሻአላህ እናቀርባለን። ቻናላችንን ሰብስክራይብ አድርጉ ገመቻችሁ።